Salam det na chud tamarkachin nene denan nante denan tonu lumpis lum denan don manyalo ahune message unde thadrigan grukwas mayet no grukwas be mobile achu mayet no au tv la no emita emi meslachu gun bo online mobile achu line gapten mayet nichilalo kinya gun subscribe atursu wede video nihit አውዚ ጋር ለኔ ያለብኝ ቪዲዮ እናንተ ታውራላችሁ እንደዚህ ነው መጀመሪያ ሆም ብላ ንሳ ስታድርጎ አግሪመንት እንላችኋል ሆም ብሎ ነው የሚመጣው ከዛ እዚ ጋር የፈለጋችኋለሁ ኢንተርታይመንት ሙቪስ ሙዚክ ኒውስ እኔ ግን ስፖርትስ ለማየት ነው የፈለኩት አሁን ፒትሎ ቤን ስፖርት ያያች ነው ብዙ አለ እዚ ጋር እኔ ቢቲ ቢቲ ነው የሚወደው ቢቲ ነው ጥሩ እኔ በቢቲ ተቀማለሁ እኔ ካልመጣልኝ ዋይፋዩ ኔትወርኩ ብዙ ፈጣና እንዳ ኔትወርኩ ብዙ ፈጣን አይደለም እናንተ እንዴት አድርጋችሁ እንደምታውሩት ላሳያችሁ መጀመሪያ እዚህ ጋር እንደስ የሚማሳሰላሉ ቲቪ እንደዚህ ቲቪ አት ፕሮ ግን ወነተኛው ይሄ አይደለም አሁን ይሄ ብዙ አለ አሁን እዚህ ይሄ እንደዚህ ነው እዚህ መልኩ ምናምን እንደዚህ ማለት ግን ይሄ አይደለም እንደዚህ ብዙ ነው ይሄ አሳይደል ይሄ ነው የምታደርጉት እናንተ ቲቪ ታፕ ፕሮ ፕሌስቶን ገባና እዚህ ጋር ቲቪ ታፕ እንደዚህ አድርጋችሁ ፕሮ ብላችሁ ሰርች ታደርጋለህ አሁን የመጣልኝ ሞባይል ላይ የሚታየው ነው ሊንኩ ያስቀ እዚህ ጋር አይመጣም መሰለኝ ሊንኩ እቺ ቴሌግራም ላይ ያስቀመጥ ቴሌግራም ላይ ያስቀመጥ ሊንኩ አዋራርዱ ቴሌግራም ላይ አለ እሱ ጋር አውሩዱት አሁን እንዴት ታረጋ እንዴት ነው ኳስ የሚናይ ካልን እንደዚህ ይመጣል ቤን ስፖርት እንግባ ቤን ስፖርት እንደዚህ ነው የሚል በዚህ ጎን አለ እኔ እንደዚህ ተመቸኝ እንደዚህ አድርገን ነው እንደዚህ ነው የሚመጣ ከዛ እናንተ ምን እንዳርጋላችሁ ፈጣን ሆኖ እንደ ኔትወርክ ነው ማለት ነው ፈጣን ሆኖ ቶሎ ብሎ ነው የሚያድርገው ፈጣን ካልሆነ ደግሞ ያስጠብቃል ሰናም ሰብስክራይብ አድርሱ ይሄ ነው ቪዲዮ ኳስ እንዴት አድርገን ኳስ በሞባይል በስልካችን ማየት ነው አሁን እት ብዙ ነው ሌላም አለ ሌላም ኩዱሽ ይሄ እዚህ ጋር አይገኝም ያሽን ቲቪ ይሄም ደግሞ ቲቪ ፕሮ ነው መሰችው ይሄ ሌላ ነው እዚህ ጋር ነው አጻፉ ያሽን ቲቪ ያሽን ፕሌስ ነው ያክሲን ቲቪ ቶሎ ነው የሚመጣልኝ ግን እዚህ ጋር አይመጣም ለምን እንደወረ ተቆላችሁ እዚህ ጋር አይመጣም ለምን ሊንክስ ነው ይሄ አይደለም እኔ ይሄ አይደለም እዚህ እንደዚህ አይደለም እኔ ይሄን በታይም ይሄ እንደዚህ አይደለም ይሄ አይደለም የኔ የእነተኛው እዚህ ጋር ቴሌግራም ላይ ሁሉ ማስቀምጣላችሁ እንደዚህ ብለ ነው የሚጀምረው አዎ እዚህ ጋር አለ መሴንጀር ምን አሁን ቤን ስፖርት እዚህ ጋር የቤን ስፖርት ነው ናይን ከፈለጋችሁ ይታርጓል ከዛ እዚህ እንደጎን ነው የሚያመጣላችሁ ከዛ እንደዚህ ሲመጣ እናንተ ዳውንሎድ ስታደርጉት ቴሌግራም ላይ ታገኛላችሁ የቴሌግራም ሊንክ የኔ ቴሌግራም ሊንክ ዲስክሪፕሽን ላይ አስቀምጣላችሁ ሶስተኛው ደግሞ አየር ማክስ ይባላል አየር ማክስ እኔ አላደረኩት ኦኬ ኮድ ይጠይቃል እንደዚህ እናደርጋለን አው ትክክለኛ ኮዶ አስገቡት ምናምን ይላል ቴሌግራም ላይ ትክክለኛው ኮዶ ያስቀምጣለሁ አሁን እኔ
አራተኛው ቀሯል። እንደዚህ ነው የሚመጣው። መጀመሪያ ስትገቡ ኦኬ ትላላችሁ፣ ግን እውነተኛው ይሄ አይደለም። ይህ ራሱ ሌላ ኮድ ነው ምናምን ይላል። ኮድ ፔስት እናደርገውና ኮድ ይሄ ነው። አሁን ተከፈተ። ለምን ኮዱ ስለ አይቶ የከፈተልን በኮድ ነው። ወርወር ምናምን መቀየር አይቻልም። አሁን ስለከፈትኩት የፈለኩት አሁን መጠኝ ነበር የፈለኩት ሬቲቪ ነው ምናምን በዚህ እየወጡ ማየት ይችላለሁ። ኦል ቻነል ነው አለው ሰርች ማድረግ አይተለ ኦል ስፖርት የሚላለ ኦል ስፖርት እንግባ። እንደዚህ ነው የሚመጣው። እንደ ዋይፋያቸው እንደ ኔትወርኩ ነው ማለት ነው። ይህም ኔትወርኩ ይጠይቃል። ኦፍላይን አይደለም። ኔትወርኩም እንደዚህ ነው የሚመጣው። እንደዚህ ስታደርግ ኦል ስፖርት የፈለጋችሁ በዚህ የሄዳችሁ የማን ፕሪሚየር ሊግ ነው ወይስ የፈለጋችሁ በዚህ ትመርጣለሁ። ሶስተኛው ደግሞ አራተኛ ደግሞ ኩርዱሽ አፕ ቲቪ ኤች ይባላል። እንገባለን። ሁሉም ቴሌግራም ላይ እንደዚህ ፍጥነት ነው፣ እንደ ፍጥነቱ ይከፈታል ማለት ነው። ሲከፈት እንደዚህ ነው የሚመጣ። ኩኪንግ ስፖርትስ ኢትን የፈለጋችሁ ነው የምታዩት። ኩኪንግ ከፈለጋችሁ ኩኪንግ ሰርታችሁ የማይጠት ሁሉ ኔትፍሊኬሽን አለ። ኮሮና ቫይረስ መከላከል አለ። እዚህ ጋር ዶኩሜንት አለ። ኩርዱሽ ቲቪ ፐርሽን አለ። ቱርኪ አለ። ኩንኪ አለ። ቤን ስፖርት አለ። ቤን ስፖርት እንገባና አሁን እንደዚህ ነው የሚመጣው እስቲ እዚህ አሁን ይህም እንደ ዋይፋይ ምን የሚባል የለን እንደ ኔትወርካችሁ ነው። አሁን እንደዚህ ስትል ቴሌግራም ይሄ ብቻ ነው የሚገኘው። ይሄ ፕሌይ ስቶር ላይ ማውረድ ትችላላችሁ። አየር ማክስ ቲቪ የሚል ፕሌይ ስቶር ላይ ማግኘት ትችላላችሁ። እንደዚህ ይሄ አልኮች እዚህ ማግኘት ፕሌይ ስቶር እንደ ይሄ ማግኘት ትችላላችሁ። ኮዶ አይታችኋል። ለእኔ ተከፍቶላኝ ምን ኮዱ ስላስገባሁለት እንደዚህ ይከፈታል። እንደዚህ ከፈለግም ማድረግ እንችላለን። እንደዚህ ማድረግ እንችላለን። አሁን ሰላም፣ ይሄ ነው የሚመስለው ቪዲዮ። አራት ዋሳይቻለሁ። ላይክ፣ ሼር፣ ሰብስክራይብ አትርሱ። ኮመንት ጻፉልኝ። የምትሉኝ ሁሉም ይቀበላለሁ። አስተያየት ስጡኝ። ሁሉም ልታደርጉልኝ ስላለው አሁን ዩቲዩባችን ዩቲዩብ ገብታችሁ የኔ አፕ ላሳያችሁ። የኔ ዩቲዩብ ጋር አጻፉኝና ያፉ ቲቪ ነው የሚለው የኔ ብዙ አሉ። የኔ ይሄ ነው የኔ። እንደዚህ ትገቡና ሰብስክራይብ አድርጉን። እዚህ ጋር ሰብስክራይብ አድርጉን። ይህኒ ስለሆነ አያደርግኝ። እናንተ ግን ሰብስክራይብ አድርጉልኝ። ይሄ ነው እውነተኛ። ይሄ ዝም ብሎ እንደዚህ እውነተኛ አይደለም። ይኔ ይሄ ያፉ ቲቪ የሚል ነው። እንደዚህ ነው እውነተኛ። ሰብስክራይብ አድርጉኝ። ያመሰግናል። ለሰብስክራይብ አትርሱ። ላይክ፣ ሼር። አሁን ቻው ቻው። ቪዲዮ አልቋል።